ጎበዝ ወዴት እየሄድን ነው? ይህች ተዋናይ ማስተዋል ትባላለች። በትንሳኤ ዕለት በድፍረት የለበሰችው አለባበስ ማየታችን አውሬው በምድራችን ላይ በምን ልክ ሲሰራ እንደቆየና እንዳቀዳ መላክቶናል። ልጆቻችንን እግዚአብሔር ይታደግ። ማስተዋልን ምን ትሏታላችሁ? በዚህ ዘመን አነጋጋሪ ለመሆን ወይስ እውነት አምልኮ ይሁን በማይታወቅ መልኩ አጋንንታዊ ድርጊቶች የሚከናወኑበት ጊዜ ነው። እንደዚህ ሰዎች እንደው ማየት የተለመደ ነው። ይህች አርቲስት በትንሳኤ ቀን እባቡን በድፍረት ደረቷ ላይ ለጥፋ ወጥታለች። ሁላችንም እንደምናውቀው እባብ በመጽሐፍ ቅዱስ የአጋንንት ምሳሌ መጠቀሚያ ነው። እናም ዲያብሎስ በተሸነፈበት ቀን ምሳሌውን ደረት ላይ ለጥፎ መውጣት ምን ይባላል? ደግሞ የሚያሳዝነው ከክርስቲያን ቤተሰብ የወጣች መሆኗ ነው። በጣም ያሳዝናል። እግዚአብሔር ነጻ ያውጣት። ነገር ግን እቺ ሴት አውቃ ወይስ ሳታውቅ በዚህ መንገድ እየሄደች ያለች? ይህንን ጉዳይ ከመነሻው እናየዋለን። ቻናላችንን ላይክ፣ ሰብስክራይብ፣ ሼር በማድረግ አብራችሁ እንድትቆዩ በአክብሮት ጋብዘናል። ሸገር አዲስ ከጊዜ ወደ ጊዜ በአርቲስቶቻችንና በዝነኛ ሰዎቻችን የሚደረጉ አንዳንድ አጸያፊ ተግባራት ዛሬም ስከታተላቸውና ሳያቸው እጅግ ይገርመኛል። ዓይንም ልብም ሲታወር አያድርስ ነው። ከሰሞኑን ተወዳጇ ተዋናይ አርቲስት ማስተዋል ስምን መልአክ ያወጣዋል ይባላል ለአንዳንድ ሰው። ለአንዳንድ ሰው ግን እጅግ ሲከፋ ከስሙ ጋር የማይገናኝ ስብዕናውም ተግባሩም ይሆናል። በዚህ ዘመን ብዙ መልካም ተግባር፣ ብዙ ጥሩ ነገር ሰርቶ ሰው አይከተሉም። በእርግጥ ይባላል እኮ ክርስቶስን ሲከተሉት የነበሩት 12ቱ ሐዋርያት ናቸው። ነገር ግን በዓለማችን ላይ እጅግ በጣም ጨካኝ የነበረው ሂትለር ግን በዓለም 6 ቢሊዮን ሕዝብ ይከተለው ነበር አሉ። እናም መልካም ተግባር ስትሰራ ተከታይ የለህም፣ ለመጥፎ ነገር ግን ተከታይሽ ነው። ይበልጥ መነጋገሪያና ታዋቂ ለመሆን መጥፎ ስራ ሰርቶ በቢሊዮኖች ዘንድ ከሚታወቁ ምን አለ? እንደው አለመታወቅ በስንት ጣሙ። ባያውቁስ አይሻልም? ባንታወቅ ቢያንስ መልካም ስራ እየቆየ መውጣቱ አይቀርም። ታዋቂ ባልሆኑ ትክክለኛውን እባብ ጠምጥሞ ቢፖስት አያነጋግርም። እውቅና ሲኖር ግን ከእውቅና ጋር ተያይዞ እያንዳንዱ ነገር ማህበረሰቡ ትኩረት ይሰጠዋል። ምክንያቱም ፐብሊክ ፊገር ስለሆነ አርቲስት የማህበረሰቡን ባህል፣ እምነት፣ ታሪክ በኪነ ጥበቡ ዓለም በኪነ ጥበብ ውስጥ ዓለም ተጠቦ ለህዝብ የሚያደርስ የሚያስተምር የተከበረ ሙያ ነው። አርቲስት ተብሎ ወይም ተብሎ ተብላ ገን ነው እንዲወጡ ላደረገ ማህበረሰብ ይህን ያህል ህዝብን የናቀ ነገር ማድረግ ተገቢ ነው? ከመልክ መልክ አላት፣ ቆንጆ ናት። ከጸጉር ጸጉሯ ውብ ነው። ነገር ግን የቆንጆ ብላሽ ይሉታል እንዲህ አይነቱን። ይድረስ ደስ ለማይሉ አርቲስቶች በሙሉ ነቀርሳ የሆነ ተልእኮ ይዘው ትውልድን ለሚመርዙ ከቻሉ ከወጡበት ማህበረሰብ ጎጂ ባህል በማስወገድ ጠቃሚ ባህሎችን በማዘመን ለትውልድ ማሻገር እንጂ ምንድን ነው እንደዚህ አይነት ድርጊት? በማወቅም ሆነ ባለማወቅ ላስከፉት ማህበረሰብ ይቅርታ መጠየቁ ትልቅ ጠቀሜታ አለው። እኛ ኢትዮጵያን የኖረ ባህል አለን፣ ረጅም ዘመን ከኛ ጋር የተዋሃደ። ከምዕራባውያን ባህል ጋር በተለይ ከማይጠቅሙ ባህሎች ጋር የእኛም ባህል ለመከለስ ወይም ደግሞ የምዕራባውያንን ተልእኮ ይዞ መጥቶ ኢትዮጵያውያንን በተለይ ደግሞ ታዳጊዎችን አንዳንድ ጊዜ አርቲስት ሲኮን የኪነ ጥበብ ባለሙያ ሲኮን ለመጪው ትውልድ ማሰብ እኮ አንዱ ተግባር ነው። ብዙዎቹ ስለ ራሳቸው ጉዳይ እንጂ ስለ ህዝብ ወይም ስለሚከተላቸው ወጣቶች፣ ነገ ስለ ልጆቻችን አያስቡልንም። ምን አይነት ትውልድ ነው? የሀገራችን መንቃሮች በዚህ ሰዓት ዘንዶን እያስተዋውቁ ነው። ዘንዶ ምንድን ነው? ዓላማውስ ወዴት ነው? እንዴት ነው ነገሩ ብለን ስናስበው አንዳንድ ነገሮች ትንሽ መረር ይላሉ። ለመሆኑ ዘንዶ ማን ነው? ቅዱስ ዮሐንስ በራእይ ላይ ስለ ዘንዶ እንዲህ ብሏል። ዓለሙን ሁሉ የሚያስተው ዲያብሎስ፣ ሰይጣን የሚባለው ታላቁ ዘንዶ እርሱ ነው። የቀደመው እባብ ተጥሏል፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ራእይ 12:9 በዚህ ቃል መሰረት ዘንዶ የተባለው ዲያብሎስ ነው። በፎቶ ላይ የምታያቸው ነጭ የለበሱት የሀገራችን መንቃሮች ሲሆኑ
ከዚህ ምስል ላይ እንደምታያቸው እንደ ምሳሌ ያቀርብናቸው የዘንዶ ሰባኪና የጥልቁ ማህበር አባላት ናቸው አብዛኞቹ። ታዲህን ነገር የሀገራችን ትልልቅ አርቲስቶች ባለሀብቶች አቅም ያላቸው ዝና ያላቸው ሰዎች ይህን ነገር ወደ ሀገራችን ለማምጣት እየጣሩ የዚህ ልጅ ነገር በሙሉ በተለይ ደግሞ ማስተዋል የምትባል ልጅ ከተለያየ ጊዜያት ጀምሮ ከማህበረሰቡ ጋር በፍጹም የማይሄዱ ነገሮች በማድረግ ላይ በነገራችን ላይ ሸገር አዲስ የዩቲዩብ ቻናል ስለ አርቲስቶችም ሆነ ስለ ዝነኞች መጥፎ ነገር ማንሳት አይፈልግም። የዚህ ልጅ ግን ማህበረሰብን ትውልድን የመበከል ከባድ ስራ ላይ ስለሆነች ነው። በፎቶ ላይ የምታያቸው በርካቶቹ የዘንዶ ሰባኪና የጥልቁ ማህበር አባላት ናቸው። ብዙ ታዋቂ ሰዎችና ባለሀብቶች የጥልቁ አባላት ማህበር አባላት ናቸው መሆናቸውም የሚታወቅ ነው። እነዚህ ሀገራችን መንቃሮች ገንዘብ ስለተከፈላቸው ብቻ አይደለም ይህንን የዲያብሎስን ዓላማ እያስተዋወቁ አውቀውት ሆነ እንኳን ዘንቦብሽ የምንለው አይነት ነገር ማለት ነው ሳያውቁ እንኳን የጥልቁ ማህበር አባል ሆኖ ሊሆኑ ስለሚችል መጠንቀቅ ያስፈልጋል። በትክክልም ደግሞ ናቸው አብዛኞቹ ዓላማውን ተልእኮውን ተቀብለው ነው የተንቀሳቀሱ ያሉት። ምክንያቱም አንድ ሰው ጤናማ የሆነ ሰው አስተሳሰብ ያለው ሰው የዘንዶ እንዴት ቲሸርት ያደርጋል? እንዴት ልብስ ይለብሳል? ይሄን እውነት ጤነኛ አስተሳሰብ ያለው ሰው እጅግ የሚፈራን ነገር አጸያፊን ነገር እንዴት ልብሱ ላይ ያደርጋል? ነገሮችን ማገናዘብ ያስፈልጋል። አርቲስቶችንም ሆነ ትልልቅ ባለሙያዎችን ሰዎችን የመዝለፍ ዓላማ አይደለም ያለን እኛ። ነገር ግን እንደ ትውልድ እንደ ማህበረሰብ ምንድነው መልእክቱ? ምንድነው እየተላለፈ ያለው? ትውልዳችን ምን ያደረጉት ነው ያሉት እነዚህ ሰዎች? ከባህል ከእሴት ያፈነገጠ ነገር ማን ላይ ነው እንደዚህ የዘንዶ የምናምን ከየት መጡ? ማንስ ዛሬ ያሉበት አደረሳቸው? ይህ የሰይጣንና የዲያብሎስን ዓላማ የማስተዋወቂያ መንገድ ነው። የጥልቁ አባል ማህበር በመሆናቸው ነው። በተለያየ ጊዜያት ወደ ኢትዮጵያ እንዳይመጣም ብዙዎቻችን ብዙዎችን ልናነቃ ሞክረናል። በቻልነው አቅም ሚዲያው ያለው ሁሉ ነገር ያለው ምክንያቱም እንደ ሀገር እንደ ትውልድ ሀገራችን የራሷ ባህል እሴት ያላት ናት። እነሱ ከተከተሉ ይከተሉት፣ ነገር ግን ሌላውን ማህበረሰብ ለምንድን ነው ማንም ሰው የፈለገውን መከተል ይችላል? ተከታዮቻቸው ንጹህ ልጆቻችን በተለያየ እምነት ውስጥ ያሉ ሰዎችን ለምን በዚህ መልኩ እንዲህ ፕሮሞት ማድረጉና ሌሎች ሰዎችን መቀስቀስ አስፈለገም? ሲቀጥል ደግሞ አርቲስት ማለት የህብረተሰቡን ባህል እሴት የሚጠብቅ ዘብ ነው። ምናልባት አንዳንዶቹ ባለማወቅ ከሆነ እንኳን ባለማወቅ የሚደረግ ነገር በተለይ በሀገራችን አንዳንድ አርቲስት ሲባል ሚዲያ ላይ ወጥቶ አነጋጋሪ ነገር መናገር ማህበረሰቡን እርስ በርስ የሚያባላ ነገር ማድረግ ይመስሏል። አርቲስትነት ማለት እኮ የማህበረሰቡ የባህል አምባሳደር፣ ባህሉን በበጎ መንገድ የሚያስተዋውቅ፣ ባህሉን ትውፊቱን በደንብ የሚገልጽና እንደ ሀገር የሀገራችንን በጎ ተምሳሌትነት ለመጪው ዓለም የሚያሳይ ነው። ህንዶችን አትመለከቱም እንዴ? የባህል ልብሳቸውን ለብሰው ነው በየትኛውም አጋጣሚ የሚታዩት። የእኛ ግን አርቲስት ነን ባዮች እዚህ ሀገር ላይ ያሉ አብዛኞቹ የማይባቸው ነገር እንደውም የውጭውን ባህል በሀገራችን ላይ መጥፎ ባህልን ለማስረጽ የሚሯሯጡ ናቸው። ይሄ ደግሞ ነገ ከነገ ወዲያ ዋጋ ያስከፍላል። እጅግ በጣም ዋጋ ያስከፍላል። ዛሬ እናንተ የምትሰሩት ነገር ነገ ላይ ትውልዳችን የሆነ ደረጃ ደርሶ የማንመልሰው ደረጃ ሊያደርስን ይችላል። እናንተን ሰው አምኖ ወዶ ሲከተላችሁ፣ እናንተ ግን ያደረጋችሁ ያላችሁት ነገር ማህበረሰቡን እጅግ በጣም ወደ ኋላ የሚጎትት ይሄ ዘመናዊነት ስልጣኔ አይደለም፣ ሰይጣኔ ነው። ሰይጣንነት ደግሞ ለማህበረሰብም ለሀገርም ለትውልድም አስፈላጊ አይደለም። ኢትዮጵያ ፕሮቴስታንቱ፣ ኦርቶዶክሱ፣ ሙስሊሙ የየራሱ እምነት የየራሱ አስተምሮ አለው። ከዚህ ውጭ የምዕራባውያን ባህልና ይሄ ለትውልድም ለማህበረሰብ የማይጠቅም ምዕራባውያን እንደ ምዕራባዊነታቸው እንደ ቴክኖሎጂው እንደ መሰረታዊ ፍላጎቶች ወይም ደግሞ ቴክኖሎጂን በሚገባ ደረጃ እንደመጠቀማቸው ከዓለም ቀደምት ናቸው። ቴክኖሎጂ በጎ ነገሩን አስቀስሙን፣ ቅሰሙን፣ አሳውቁን። ነገር ግን ይሄ እኩይና መጥፎ ርካሽ ባህላቸውና እምነታቸውን ወደኛ ውስጥ ለማስረጽ የምታደርጉት ነገር በጣም ያሳፍራል። እጅግ ማሳፋሪ ነው። ይሄ ማህበረሰብ አንቅሮ ሲተፋችሁ ይተፋችኋል። አጠፋም አላጠፋም፣ አጥፍቷል በወቅቱ አላጠፋም ለማለት እንኳን ፍርዱን ለእናንተ እንተው። ታሪኩ ድሽታጊና መስቀል አደባባይ ላይ ሰላምን የሰበከው ነገር ግን ዛሬም ድረስ ህዝብ ልብ ውስጥ የነበረውን ቦታ ማግኘት አልቻለም። ህዝቡ አውጥቶ አንቅሮ ሲተፋችሁ ተፋችሁ ነው። ስምና ዝናችሁ ገደል ነው የሚገባው።
ስለዚህ ማህበረሰቡን ወዳል ሆነ ወደ ቆሻሻ ባህላት ጎትቱ ተባካችሁ። አርቲስትነት ማለት የህዝብ ልጅ ነው። አርቲስት የህዝብ ልጅ ነው። ለህዝብ ነው ተቆርቋሪነቱ። ህዝብ የሚወደውን ነገር፣ ህዝብ የሚፈልገውን ነገር ነው የሚያደርገው። ከተሳሳተ እንኳን ይቅርታ ጠይቆ ወደ ህዝብ ይመለሳል።